እንኳን ለኢድ አልፍጥር በዓል በሰላም አደረሰን አደረሳችሁ ኢድ ሙባረክ በዚህ የኢድ አልፍጥር በዓል የአሃዱ ሬዲዮና ቴሌቪዥን ልዩ ዝግጅት ካሰናዳላቸው መሰናዶች መካከል የጋዛ ሰርጥና የረመዳን ጾም ወር በሚል ርዕስ አዘጋጅቼ አቀርብላችኋለሁ ትዕግስቱ በቀለ ነኝ ቢጮህ የማይደረስለት ቢጣራም የማይሰማለት እያዩ እየሰሙ ያለፉት የመቃብር ላይ ፍሬ ዓለማችን ከእውነት ይልቅ ውሸት ከህይወት ይልቅ ሞት የሰፈነባት ታስሮ ለእሳት የተሰናዳች ቦን ሆናለች በሽታ ድርቅ ጦርነት ረሃብ ቸነፈር ስደት እነዚህ ሁሉ መፈራረቅም ሳይሆን በአንድ ጊዜ ተከስተውባታል አንዱ ካንዱ ተሽሎ የሚመረጥበት አንድም መመዘኛ የለም የህዝብ ብዛት ያስከተለው ስንፍና የዚያን የመቃብሩን ፍሬ ያስመኘ አሁንም ለመልቀም እየራቀም ህልም እየሆነም ምጥና ጣሩ በርትቶባታል ምድራችን የነገን ቀን ከትናንት ተሽሎ የሚጣልበት ተስፋ የለም ትልቅ አርቆ አስተዋይ አስታራቂ መካሪ ሸምጋይና ገላጋይ ዳኛ ወሽማግሌ ተያይዘው ከእውነት ጋር ተሰውረዋል ወይም ደግሞ ጨርሶ ጠፍተዋል የሰው ልጅ ሊጾም ሊጸልይ ከአምላኩ የተጣለበት ምድራዊ ግዴታው ነው ይሁንና ግን ይህንን ለመወጣት ሲስማማና ሲግባባ ሳይሆን ተለያይቶና ተጨካክኖ እሳትና ስለት ይዞ ሲፎክር ሲዝት ይታያል አረ ለመሆኑ ጾም ስለምን ታዘዘ የሰው ልጅ ነፍሳትን በተለይም መሰሉን ሰውን የሚያጠፋ ከሆነ ስለምን ያስፈልጋል ጾምና ጸሎት ትልቅ አዋቂ ቢሉ ነቢይ ደካማ ቢሉ ጠንካራ ኃያልና ጦረኛው ሁሉ ለዚህ ለቁርጡና ለውሳኔው ወዲያም ለጨካኙ ቀን እጁንና እግሩን በዘለላ ክር ታስሮ ዓለምን ስታጋይ የነበረችው መላሱ ሁሉ ዳግም ከላም ላትናገር ደርቃ በሞት አጋፋሪ መልአክ ተይዛ ዳግም ወደማይመለስበት የአፈር ቤቱ የእውነተኛ ርስቱ የሱነቱ መገኛ ወደሆነው ብርሃን ወድምፅ ወደማይሰማበት የምድር ከርስ አስከፊው ጨለማ ይወርዳል ይሄ እንግዲህ ለዘር አዳም የታዘዘ ከጥንተ ጥንቱ የመጀመሪያው ፈጣሪው የተገባለት ኪዳኑ ነው ሰውም ከዚያ ላይቀር ፈጣሪውም ላይተው ላይምረው ይሄ ያለ ሃይማኖት ያለ ሥልጣን ያለ ጾታና ያለ ደረጃ ለሥጋ ለባሽ ሰው ሁሉ እንደ ጥላው አብሮት የሚኖርና አንድ ቀን ግን ከሌሎች ተረኞች ነጥሎ የሚወስደው የመራራ ያስፈሪ የከባድ የጭንቅ ሁሉ የመጨረሻው ገላጭ ቃል የሌለው የዚያ ሞት ይሉት አያልነት መገለጫ ነው ሰው ሞትን ረፍት ሲለው ይሰማል ከፊሉ ደግሞ ያንን ረፍት የሚባልለትን የማይቀር ሞት ሲሸሽና በሕይወት ለመቀጠል ሲደክም ይታያል ለመሞት ከመኖር ለመኖር መሞት ይሻላል ሲል የቁም ጣርና የቅዠት መሰል ድምፁን ሲያሰማም ይሰማል ሰው ወዲህ ደግሞ እሱ እየፈራና እየሸሸ ላያመልጥ የሚዳክርላትን ሞት ሌሎች መሰሎቹን ገድሎ ምድር እንዲሰፋው ከቶም መሬት ለመያዝና ለመውረስ ንጹሑን ደም ሲያፈስና ሕይወት ሲቀጥፍ ይገኛል የሰው ልጅ ዞር ይልና አትግደል ሲል የመለኮት ትእዛዝን ያለውን ሲደግምና ሲሰብክም ይገኛል እውን ግን ሰው አትግደል ተብሎ በፈጣሪው ከተደነገገ ትእዛዝ ከተሰጠው የምፈራ የማከብረው አንተን ነው ሲል ለፈጣሪው ከተገዛና ከታዘዘ እንዴት ቢሆን ከኔ በላይ ኃያል ነው ሁሉን ቻይ ነው የሚለውን ፈጣሪ ሲል የሚያምን የሚለምነውን አምላኩን በነፍስ ማጥፋት ያሳዝነዋል የሰው ልጅ የጾምና የጸሎት እስትሩፋት ለአምላኩ የሚያቀርበው ምንድን ነው ራቁቱን ወደ ምድር ይመጣል ራቁቱን ተመልሶ ወደ ከርሰ ምድር ይገባል ታዲያ ለዚች ለትረካም ለተናጋሪም ለሰሚም አጭር የትዝታ ዓለም እስኪ ምንድን ነው የሚያፋጅ የሚያባላ የሚያጋድለው ሰው ከሌሎቹ ፍጥረታት ትልቅ ሐሳቢና መዛኝም አስተዳዳሪም የመሆኑ ምስጢር በአእምሮው ተጽፎለታል እንደዚህ እንዳሁኑ የጾም ወቅት ሲመጣ ጾሙና ጸሎቱ ለአምላኩ ብቻ የሚታይ እንጂ በሰው ሚዛን የሚለካ አይደለም ዓለም በእምነትና በአማኞቹ ዓይን ስትታይ ያንዱ አዳም ዘር የሞላት ናት ይሏታል ስለምን ግን ወንድም ወንድሙን ዘርዘሩን ጨክኖ ያጠፋዋል ዓለም ጥያቄ ብቻ ወልዳ አቃፊ መልስ ያላገኘችለት ፍዳዋ ነው የጾምና የጸሎት ነገር ሲነሳ ሳል ይዞ ሌብነት ቂም ይዞ ጸሎት አይታሰብም ይላሉ ነገርን በምሳሌ የሚያሳዩት አበው ኢትዮጵያውያን ከምግብ ከመጠጥ ታቅቦ ሰውነቱን እያደከመ እንኳንስ ለመግደል የሰውን ፊትም ቀና ብሎ ለመመልከት የማይቻልበት ጾምና ጸሎት ታውጆ ወንጀልና ኃጢአት በደሉ የሚተርፈው ለዚያው ለፈጣሪው ነው አረ ለመሆኑ ባንዶር የረመዳን የጾምና የጸሎት ቅዱስ ወር
فلسطيمان اندي تالفو وسنل تايقنال يتكررو سي عالم كفل باكيري هيو الزمنو من مزقبة الناس من النناقر يولاتشن متياكيرو اونات بعد مسكر يهج ملاساتشن عندكن بكسبت مكو مايك ارمنا فرد بلاياتشن يوردال يلالو ابو በአውሮፓኑ አቆጣጠር ጥቅምት 7/2023 ቅዳሜ ቀን ማለዳ የተጀመረው የሐማስና የእስራኤል ጦርነት እንኳንስ ለምድር ኗሪ ቀርቶ ለሰማዩ ፈጣሪ አምላክም የቸገረ ነገር ይመስላል። አሁን ግን ፍልስጤማውያን ወገኖች ከህፃን እስከ አዛውንቱ ያሉት ይገባቸው ነበር። ይህንን ለመፍረድ ሰው መሆን ብቻ ይበቃል። በሁለቱ ወገኖች መካከል ዘግናኙ ጦርነት ሲካሄድ ኃይሉና ጥበቡ አለን ሲል የነበረው የተቀረው ዓለም ኗሪ በንዚንና ቋያ እየጨመረ የነጹሃኑ የፍልስጤማውያን ልቂት በቅዱሱ የረመዳን የጾም ወር ይቆማል ቢባልም ጦርነቱ ግን ጨርሶ ተባብሶ መቀጠሉ ነው የታየው። ፍልስጤማውያን ወደ ሰማዩ ፈጣሪያቸው ከመጮህ ከመልቀስ በቀር ሌላ ኃይልም ብልሃትም አልነበራቸውምና በጾም ጊዜያቸው የሞቱባቸውን እየቀበሩ ጾማቸውን ለአምላካቸው ያሳዩ ከጦርነቱ መጀመሪያ ቀን ከዚያ ጥቅምት 7/2023 ቅዳሜ ቀን ጀምሮ በተቆጠሩት 6 ወራት ወዲህ ግን ከእህልና ውሃ ተከልክለው ላንድ ወር ከቆየው የረመዳን ጾማቸው ይኸው በጸሎትና በጾም ታማኝ ሆነው ለዛሬው የኢድ አልፍጥር በዓል በቅተዋል። ዘመኑ ክፉ ሥራ ገኖ መልካም ሥራ የቆሰሰበት እውነት ተረግጦ ሐሰት የገዘፈበት ሚዛናዊ ፍርድና ፍትህ ቀርቶ ክህደት የነገሰበት ነው። የፍልስጤማውያኑን ሰቆቃ ላስተዋለው ጊዜው እንኳንስ የሁለቱም የጾም ወቅት የክርስትናውም የእስልምናውም የጾም ጊዜ ገባበት ቀርቶ አጅጉን ዘግናኝና በሰው ልጆች ታሪክም ማሳዛኝ ክስተት የታየበት ዓለምም አዲስና አስከፊ ታሪክ የተጻፈባት ጊዜ ሆኗል። መተዛዘን መተሳሰብ ይሉት ነገር አክትሟል። ጭካኔና መካካድ ሰማይን ረግጧል። የፍልስጤማውያኑ እንባና ደም ለሚናገረውም ለሚሰማውም ይዘገንናል። ፍልስጤማውያኑ ለመላው ዓለም ያሳዩት አንድ ነገር አለ። ያውም በእምነታቸው መጽናታቸው ነው። ለወትሮም ሚዛናዊ ፍርድ የሌላቸው እኛ የምዕራቡ ዓለም መንግስታት ፍልስጤማውያኑ ያለ ትንፋሽ መከራቸውን እያዩ ጦርነቱን ማስቆም አልቻሉ። የተጠናቀቀው የረመዳን ወር በየትኛውም ሰው ዘንድ የማይረሳ በጾም ያለን በጸሎት መንፈስ ያለን ደክሞ የዛለን አካል ያሳደዱ መግደል የታየበት የጋሃዱን ዓለም የመጨረሻውን ጊዜ እንዲናፈቅ አድርጎታል። በሌላም ወገን ደግሞ የዚች ዓለም ፍትህና ህግ እንደሌለ ታይቷል። በጋዛ ሰርጥ በጣም በርካታ የጤና ተቋማት፣ ሆስፒታሎች፣ የትምህርት ተቋማት ከመዋለ ህፃናት እስከ ዩኒቨርሲቲዎች ያሉት ወዲያም ደግሞ ሙእሚኖች ጸሎት የሚያደርጉባቸው መስጊዶችና አብያተ ክርስቲያናት ወድመዋል። በአንድ ወቅት ከዚያ ከጋዛ ሰርጥ የወጣው መረጃ እንደሚያሳየው የፍርስራሹ ክምር ብቻ ከ25 ሚሊዮን ቶን በላይ መሆኑን አሳይቷል። የጋዛ ሰርጥ መንገዶች ተዘጋግተዋል። ሆድ ያለው ሰው ሆድ ባለው ሰው ለያው ምንም በማያውቁት ጻናትና ቀመደካሞች ላይ አሰቃቂ ግድያን መፍረድ፣ የረሃብን ሞት መፍረድ የደምን ባንጂ ሌላ አይደለም። የዚያ የፍልስጤም ምድር ከጥቅምት መባቻ የጀመረው መስቀልቅል ሂደት ገና የማብቂያው ነገር አይታይም። ያም ሆኖ ግን የጋዛ ሰርጥ ነዋሪዎች ያርብን የጸሎት ስርዓታቸውን አላቋረጡ። ፍልስጤማውያን የምድር ዓለም አጭርና ዘላለማዊ ናት፣ ከዚህ እንሄዳለን፣ ከአምላክ ጋር እንታረቃለን ሲሉ እምነታቸውን ለተቀረው ዓለም አሳይተዋል። ፍልስጤማውያኑ በጋዛ ሰርጥ በሰማዕትነት ለተሰውት ወገኖች ሁሉ ጸሎት ያደርጋሉ። እነዚያ በግፍ የተጨፈጨፉት ሁሉ ከእንግዲህ ለራሳቸው ጸሎት ማድረግ አይችሉምና ለነርሱ አበክረን እንጸልያለን ይላሉ። ዓለም ወደ ከፋው ውድቀቷ ስትምዘገዘግ በግልጥ እየታየች ነው። 6 ወራት በተቆጠሩበት የጋዛ ሰርጥ ጦርነት እስራኤል ዛሬም የጦር ኃይሏን ከዚያ የማስወጣቷና የወደፊቱ የሰርጡ ጉዳይ ፍንጭ አይታይበት። ገሚሱ የዓለም ክፍል ፍልስጤማውያን መንግሥት መስረተውና ዋና ከተማ የመኖር መብታቸው ሁሉንም ሰቆቃ ሊገታውና ዘላቂ መፍትሄ ሊያመጣ ይችላል ሲሉ ከጉንጫቸው ያልወጡ ቃላትን ያልመዘምዛሉ። መከራና እንግልቱን ሞቱን ግን ዛሬም የተሸከሙት የማያውቁትን ዕዳ የሚከፍሉት እኛ የጋዛ ሰርጥ ፍልስጤማውያን ብቻ ናቸው። ዛሬ የረመዳን ጾም ተፈቷል። የጦርነቱ ነገር ግን ገና መቋጫ አላገኘም። እኛ ያለምንም በደላቸውና ወንጀላቸው በግፍ በጭካኔ ሕይወታቸውን ያጡት ፍልስጤማውያን ወገኖች የሰማዩ አምላክ ዘላለማዊ ሕይወትን ወይም ጀነትን ያወርሳቸው። ዓለም አንቺ ግን ዛሬም በጨካኝ ፍርድሽና በጨካኝ ዳኞችሽ በገዛ ሰንሰለትሽ ታስረሽ የእሳት ግርፋትሽ ማብቂያ ወርቋልና ፈጣሪው አላህ
يونش بمدريت سكا يونفسات اللو بجنة رفتنست أتشو سلام سلامي عليكم سلامي عليكم سلامي عليكم طه يا مكرمون سلامي عليكم.